እናቴን ነው እንጂ ከዚህ በኋላ ይለመደኝ። ሁሉም ነገር በጠረረበት ሰዓት የተገኘ መላ ስለሆነ እኮ ነው። እሺ ቢያንስ ቆመሽ አናግሪኝ። ከዚህ በኋላ እሺ አይለመደኝም፣ ይቅርታ። በዛ ላይ ደግሞ ምን ያህል እንደምከየፍብሽ ታውቂያለሽ አይደል? ለዛ ነው ሊብነትን ያላቆምከው። እሺ ከዚህ በኋላ አልሰቀም። አንቺን እንሳይ። ኧረ እባክህ ይህን ዘፈን እየዘፈንክማ ስንት ጊዜ ሸወድከኝ። እንደዛ ይኸውልሽ፣ እንደዛ እኮ አይደለም። ዳኒ ፒስ ነው? ፒስ ነው። ምን እሺ? ምን እባክሽ ወርክ ሶር ጋማ ተብዬ ነው እና ፊክስ ዳረግኝ አይሻል? ዳኒያችን ትዚያንስ ፒስ ነው? ምንድን ነው እንደዚህ ልም ብለ የጠፋው? በሰላም ነው? አዎ በሰላም ነው። በኋላ እነግርሃለሁ። አሁን ግን ችግር አለ እንዴ? አንተ አያገባም። እኔ እነሱ ፊክስ እናደርጋለን። ይሄ ጎፈሬን አበጣ። አንቺ ተረበኛ። ይኸውልሽ በኩርኩም እንዳልቀብርሽ። ሬሳ ነው የምቀብረው። እሱን እሺ፣ ማታ እናወራለን። እሺ መጣን። እሺ ዛሬ ምን ሆናል? እባክህ የማዬ ነገር እያሳሰበኝ ነው። እንዲህ ማዘር ምን ሆኗል? እሷማ ምን ትሆናለች? ከዚህ በኋላ የሆነ ነገር እንዳትሆን እያሳሰበኝ ነው እንጂ ያው በደወለች ቁጥር ካላገባ ወግ ማድረግን ካላዩ እያለች እያስጨነቀች ነው። ማዘር ደግሞ ምን ሆኖ ነው? ትዳር ዝም ብሎ ይገኛል? ስንት ጣጣ አለው እኮ። ቆይ አንተ ግን ምን አሰብክ? ምን አስባለሁ እኔ? ያው በጣም ስታስጨንቀኝ ፍቅረኛ አለኝ ለትዳር እየተዘጋጀሁ ነው አልኳት። ይኸውልህ አያዩኝም ውጪ ናቸው ብለባች ሳታስበው መጥቶ ጉድ ነው የሚሰሩ። ተው እንጂ ጓደኛዬ፣ ምን አለበት መልካምና ጥሩ ነገሩን ብትመኝልን። እኔማ ጥሩ ነው የምመኝልን፣ የስጋቴን ነው እንጂ የነገርኩ። ቆይ ግን አንተ የእውነት ለትዳር ተዘጋጅተሃል? ያው ወግ በዚህ ዘመን እውነት ለትዳር የምትሆን ሴት አለች? ንገረኝ እስኪ። ከዚህ በኋላ ያለመደውም ተባልሻል አይደል እንዴ? ብሌን፣ ያንቺ እኮ ስለማታውቂው ነው። እዚህ እናንተ ጋር እንደሚቅለሰለሰው መስሎሻል። አረ ፍቅር፣ አንተ ዝም በል፣ ምንም አፍ የለህም። እሺ ሄሎ፣ አንቺ አራዳ ልጅ አይደለሽ እንዴ? በቃ ከዚህ በኋላ ከጠፋን የኃላፊነት ወስዳለሁ። ቆይ አንቺ ግን ምን ይፈጠር ነው የምትዩ? ጭራሽ አንተም ለእሱ ልታገዝለት ነው የመጣኸው? ቆይሽ እኔን ማን የሚረዳኝ? ሲጀመር የወደፊት ህይወቴን አብሬ እኖራለሁ ያልኩት ሰውዬ ስራ እንኳን የመስራት ፍላጎት የለውም። በቃ ይለመደን ተዋሰልላ እንዴ ብለኝ ነው ረፊ። እሺ እሺ እሺ፣ በቃ ግን ከዚህ በኋላ አጠፋለሁ ብትል ድጋሚ ይቅርታ ማድረግልክ መስሎሃል? ይሄ የመጨረሻ ነው። እናንተ ደግሞ እሱ የሚያዋጣችሁ መስሏችሁ ነው አይደለ? ግቢ። አንተ ነው የሚገርመኝ፣ ሌብነቱን ተኳለች መቶ ለመቀበል ቻፖ እንዴት እንደሚጣፍጥ ስለማታውቅ እኮ ነው። በዛ ላይ ደግሞ አንተ ጋር ስራ አስጀምረኝ አልኩ፣ ይህ ስራ ለአንተ አይሆንም ትለኛለህ። እንዴ በቃ ለእኔ የሚሆንኝ ስራ መርጭ እየሰራው ነው፣ አለቀ። እኔ ለአንተ የሚሆን ስራ የለም አላልኩም። ትንሽ ጊዜ ታገሴ ነገሮችን ላመቻች ነው ያልኩ እኮ። መቼ ንገረኝ፣ እስከ መቼ? የኔም ባህሪ መቼም ጠንቅቀህ ታውቃለህ፣ ጓደኛዬን አይደለ? እኔ ከሰው ላይ ተለማምጬ ለምኜ መብላትና መኖር አልችልበት። ተው እባክህ። ከሰዎች ከመስረቅ የሰው እጅ ማየት አይሻልም? ኧረ አይሻልም፣ በጭራሽ አይሻልም።
ለኔ የሚሻለው በራሴ ጥረት ግሬ ጥሬ በላቢያን ጠፍጥፌ ውቀቴና ጉልበቴን ተጠቅሜ የማገኘው ገንዘብ ነው የሚበልጥብኝ። እሱንም እያደረኩ ነው። ከዚህ በኋላ እንደፈለክ ማሰብ ትችላለህ። ግን እዚህ የመጣ እንድታለቅስና እንድትለምነኝ አልፈልግም። በቃ አሁንማ በቃ ክረምት ገባልሽ፣ ከኔ ኩል ሞዴል ልጅ ጀምርሻ። እንደ ቁም ነገር ደሞ ታወራለህ። ሞዴል ደል ቁም ነገር መሰለህ እንዴ? ቋንቺ ልጅ ግን እንዴት ነው የምትናገሪው? ምን ነው አናገርከኝ? መለስኩልኝ። ይኸውልሽ በኩርኩም እንዳልጠብስሽ። እሺ በቃ ለምን ጠብስ? ምንድነው እንደዚህ የምትጨቃጨቁት? አረ እቺን ጩጬ ልጅ እኮ አልቻልኳትም። በልበል በሷ እንኳን እንዳትመጣብኝ። አየ አይደለ አንተ እንደዚህ ይያል ካቀጠብኝ። እኔማ እኮ ምንዋንም አልቻልኩትም። ዛሬ ፎንቃ የለችም እንዴ? ፎንቃ ህገታ ላይ ነች። ዛሬ ተረኛ ሷለች። ስለዚህ ቤት መቀመጥ አልሰለቻችሁም? ለምን ወተን ፈታለን? ተረሱ ጀመራችሁ? አራት እዚህ እንደዚህ አትበሳጪ እንዴ? ቶሎ ዝም ብለሽ ቱጉቱ ጋተበይ ቶሎ ታረጃለሽ ምልሽን ስሚ። ብለኒ እሱ አንዴ ለይቶለታል። የት ነበራችሁ? ይሄንን አበባ ይላከልኝ ሰው ጋር ነበር። እናት ያለቀርማችሁ እንደዛ አትሉ። ምንድነው እሱ? ይሄማ የባሌ ከንፈር አይደለም። እሱ እንግዲህ ሳምልኛ ላይ ሌላ ቦታ ነው። እንዳልሰበሽ ወንድምሽ ጭራሽ ለዚህም ደርሰልኛል። እኔ አላልኩ ልናገር ነረፋክ ትዝን ጥብስ ነው። ይቅርታ ስላደረግሽልኝ በጣም ደስ ብሎኛል። ለምንድን ነው ግን ማንተ መቁረጥ የማልችለው? ፎንቃው ነው። ለዛውም ዋናው ነው። ቆይ ግን ለምንድን ነው የማትተው? የሆነ ቀን አምረረውብህ ደህና ፍርድ ቢፈርዱብህ እኔ ማን ያለልል ነው? ቆይ ዳንዬ፣ ወይ ለምን ስራ አትጀምርም? ያወቅሽ፣ እኔ ምንም ለስራ የሚሆን ግንባር የለኝም። ምን ማለት ነው ደግሞ ይሄ? በቃ ስርዓት የለህም ብለው ያባሩኛል። ጓደኛዬ ግሩም እንኳን አብሬው እንዳሳስቀው ነው እንጂ ስራ ሰርቼ እንድለወጥ የሚፈልግ እንኳን አይመስለኝም። ጓደኛ ናን እንኳን ተው። ሲጀመር አብዛኛው ጓደኛ ማንም ሰርቶ እንዲበልጣው አይፈልግም። ደግሞ ከስራ ቦታ የሚያባረሩ ከኔ ጀመልህን ይዛክ እየገባክ ነው የሚሆነው። አይ በዚህ እንኳን አልጠረጠርም። ጽድት ያልኩ ያራዳ ልጅ እኮ ነኝ። ለሱ እንኳን እኔ መስክር ነኝ። እተማመንብሃለሁ። ይህን ፍቅር እኮ ምንድን ነው ደግሞ? እኔ እኮ ልታወራኝ የጠራኝ መስሎኝ ነው። ምንድን ነው?
ዝም ብለህ ተቀበለኝ። እግረ መንገዴን የሰራኋት መላናት እኔ ይቅርብኝ። ይኸውልህ በኋላ ሄሉ ካወቀች ትገለኛለች። በምንም መንገድ ልታውቃት ትችልም። እኔ በኋላ ያለበት ምትችቅ ብላሉ። ዝም ብለህ ተቀበለኝ በእናትህ። እሺ ቆይ፣ እስከ በኋላ እኔ ታስቀምጠዋለሁ። የሆነ ቦታ አስቀምጠው አልኩህ አይደል እንዴ? በቃ እኔ መጥቼ እቀበላለሁ በኋላ። ያስ ምንድነው? ምን ሽ ነው? ምን ነው? አፍክ የሸተተኝ? አሬ ደፍቅር፣ አፌ ምንም አይሸትም። ጭራሽ በቀን መጠጣት ጀመርክ? እንደዛ እኮ አለም ይፍቅር። ምንም እንድታስወጣኝ አልፈልግም። ወጣል። የምርሽ ነው ይፍቅር? እና እየቀለድክ ይመስልሃል? ወጣልኝ። ሰይጣኔን አታምጣው። እሺ እሺ፣ በቃ ሰይጣንሽ ከሚመጣ ላይ ይቀነጠሳለሁ። አሁንስ ግራ ግብት ነው ያለኝ። ደግሞ ምን ሆንሽ? የዳኒ ነገር ነው። ይኸውልሽ፣ እንደ ዳኒስ ያራዳ ልጅ መቼም አታገኝ ነግሬሻለሁ። አዎ፣ እሱ ጋር ይኸውልሽ እጣላለሁ በይና፣ ከእኛ ጋር ነው የምትጣዩ። እናንተ የእኔ ጭንቀት መች ይገባችኋል? አይ ብራዘር። ወይ ይሄን ጸጉሬን ለመታጠብ እያሰብክ ነው አይደለ? ማው ምን ነው? እኔ እኮ ወንድሜ ፍላጎት አይጠፋኝ እና ውሃ ላምጣልህ። ምንድን ነው የሁሉ እንክብካቤ? መቼም የሆነ ተንኮል አስበሽ ነዋ። አረ ወንድሜ እንደሱ ታስብ፣ እኔ ራሱ ብዬ ነው ጸጉር እንደውም የባስ እንዲያድግልህ ነው። አንዳንዴ እኮ ሀሳብ ጸዴ ነው። እሺ በሽ ተነሽ እናምጭልኝ። አላመጣም። አታምነኝም አይደለ? አላመጣም። አረ ገብቶኛል። ሲጀመር እኔ አልፈልግም። እንደው ተንኮል ሰሪ አልቀርብሽ። አንቺ አራዳኝ አፋራ። ምን ሆነሻል እህቴ? ምንም አልሆንኩም። እና ታዲያ ምንድን ነው? ዝም ብሎ ነው እንዴ እንደዚህ የሚያስተክዝሽ? ይሄ ዳኒ ነው። አሁንስ በቃ ሊያሳብደኝ ነው። ደግሞ ምን ተፈጠረ? ይሄ እጃመሉ አሁንም እንደ ልማዱ ሲሰርቅ ተይዞ 2 ወር ተፈረደበት። በዛ ላይ ደግሞ ከባድ ዕቃ ነው መሰለኝ የሰረቀው። በጣም ብዙ ብር ነው ለዋስ የተጠየቀው። ከየት አባቴ አምጥቼ እንደምከፍል ራሱ አላውቅም። አትጨነቂ፣ 2 ወር እኮ ትንሽ ነች። ገንዘቡንም ደግሞ ከየትም ከየትም ብለን እንፈልገዋለን። በቃ አንተ ሁሉም ነገር ቀልድ ነው አይደለም ይመስል? እኔ እሱ መቼ አሳሰበኝ ሁሉንም ነገር። ለነገሩ ተዋው፣ አንተ ብነግርህም አይገባ። ቆይሻን ከየት ልታመጣ ነው? አላቅም፣ ብቻ ግን እንፈልጋለን።
ደህና ነኝ። ምን ነው በሰላም ነው ደግመሽ የደወልሽው? ጥሩ ዜና ልነግርህ ነው የደወልኩት። የምን ዜናማ? ፍቅረኛህና የወደፊት ሚስትህን ለመተዋወቅ ከሳምንት በኋላ ወደ አገር ልትመጣለህ። ምን? ምን ነው ይሄ ልጅ? ደስ አላለህም እንዴ? ደስ ብሎኛልማ፣ ደስ ብሎኛል። ግን የህክምናሽን ነገር ላይ ልታረጊ ነው? ህክምናዬ ስመጣ የምታሳየኝ ነገር ነው። እሺ። ይሄው እንደፈራሁት ሆነ። አዎ መጣሉ አለች። ምን እንደማደርጭ ንቅ ነው ያለኝ። ምን አባት ይውጠኛው። በቃ የሆነ ነገር ብለ እንዲቀሩ አድርጋቸው። ምን ምክንያት ፈጥሬ ነው ማስቀራት? ተፋተናንም ቢሆን በላቸው። ደሞ ሲመጡ እንደሚጠብቁት ካላገኙ በጣም ነው የሚጎዱብህ። ደሞ ነገርን ባጭሩ ነው መቅጨት። በጭራሽ እንዲላት አልችልም። ትሞትብኛለች። ዛሬ ደግሞ ናፍቃኛለች። እንግዲህ ሁለት ወዶ አይቻልም። ቆይሻን ከየት አባቴ አምጥቼ ለማስፈታው? የምለውን ነገር ሁሉ እኮ አይሰማኝም። ቆይ እኔ ስለምንድን ነው በሱ ተስፋ መቁረጥ ያልቻልኩት? ቆይ ፍርድ ቤት ምንድን ነው የተባለው? ሰዎቹማ መኪና ውስጥ በጣም ብዙ ገንዘብ እንደተወሰደባቸው ነው የሚናገሩት። እሱ ግን እንዳያምን፣ ተሳስቶ እንኳን እንዳያምን። ይኸውልሽ አመነ ማለት እኮ ሰዎቹ የወሰደውን ብቻ ሳይሆን ያልወሰደውንም ወስዷል ብለው ነው የሚከሱት። ፍርድ ቤት ደግሞ አይፋቱትም እንደዛ ከሆነ። ወይ ወንድሜ አንተ ትቀልዳለህ። እጅ ከፍንጅ ተይዞ ስለምማመን እና ለማመን የምታወራው? ኧረ እባክሽ እና እንደዛማ ከሆነ በጣም ከባድ። ከዚህ በኋላ አሻ አይለመደኝም፣ ይቅርታ። በዛ ላይ ደግሞ ምን ያህል እንደመከየፍብሽ ታውቂያለሽ አይደል? ለዛ ነው ሌብነትን ያላቆምከው። እሺ ከዚህ በኋላ አልሰርቅም። አንቺን እንሳኝ። ኧረ እባክህ ይህን ዘፈን እየዘፈንክማ ስንት ጊዜ ሸወድከኝ። የተጨነቅሽ ትመስያለሽ። አዎ በጣም አብሮ መሆን እንደሌለበትና እንድትተው አይምሮክ የሚነግርክ፣ ግን ደግሞ መቼም ቢሆን ትተው ላትተው የምትችለው አይነት ሰው። ግን ጣጣ ሁሌም በህይወት የሚከተልክ አይነት ሰው ገጥሞክ ያውቃል? አልገባኝም። ይመስለኛል ያልሽ ነገር ለአንቺ ራሱ ግልጽ የሆነ አይመስለኝም። ብታይ በጣም ድሩዬ ነው፣ ለዛውም እልም ያለ ሌባ። ግን መቼም በእሱ ተስፋ መቁረጥ አልቻልኩም። ታዲያ ምን ተፈጠረ? ያው እንደ ልማዱ ሲሰርቅ ታስሮ ነው።
እሱን ከእስር ቤት ለማስወጣት ደግሞ በጣም ብዙ ገንዘብ ያስፈልገኛል። ያንን ገንዘብ ራሱ ከየት ላመጣው እንደምችል አላውቅም። ቆይ ግን አንተ ለምንድነው ዝም ብለህ የምታዳምጠኝ? የሆነ ሀሳብ የገባክ ነገር ትመስላለህ። የኔ የሚቸገረ ነገር ነው። በዚች ምድር ላይ አለኝ የምትይው ሰው የማጣትና ያለማጣት ጉዳይ በራስ ቃል ታስሮና ተተብትቦ የመነሳትና ያለመነሳት ችግር ውስጥ ነው። አልገባኝም። የእናቴ ህይወት የመኖርና ያለመኖር ዕጣ ፈንታዋ በእጄ ላይ ነው። ውይ ግን በጣም የማመሰግነው። እሺ ጭንቀቴን ላንተ ስነግርህ ምን ያክል ቀለል እንዳለኝ ብታውቅ። እዚህ ምደዝ እኔ ምልሽ አሁን እየመጣን አንድ ሀሳብ ውስጥ እየመጣ ነበር፣ ካልደበረሽ ማውራሽ። ምንድን ነው እሱ? ምን መሰለሽ፣ ከልጁ ጋር በምን ተስማማ መሰላችሁ? እሱ ዳኒ ምንም ያክል ገንዘብ ቢጠየቅ ሙሉ ገንዘቡ ከፍሎ ሊያስፈታው እና ምንድን ነው ደግሞ እና ግን ያው ለትንሽ ጊዜ እኔ ሚስቱ ሁኚ። ምን? አንቺ ባልሽ እንዲፈታ ብለሽ ሌላ ባል ታገቢ እንዴ? ዝም አትያትም እንዴ? ይሄ በፍጹም አይሆንም እንዴ! እኛው ራሳችን ብሩን ከየትም ከየትም ብለን ፈልገን እናስፈታዋለን እንዴ? እስቲ ውይ አልተረዳችሁኝም። እኔ እኮ ሚስቱ የምሆነው ውጭ ያሉት እናቱ እዚህ መጥተው እስኪመለሱ ድረስ እና ከዛ በኋላ ሁሉም ነገር ይስተካከላል። የውሸት ጋብቻ እኮ ነው። እና ታዲያ መጀመሪያውንም እንደዛ አትይም እንዴ? የውሸት ከሆነና ለትንሽ ጊዜ ከሆነ ፒስ ነው አይደለ? ግን ስለዚህ ጉዳይ ዳኒ ማወቅ የለበትም። መቼም ካወቀ ሰው አያደርገኝም። ፒሳንሻሉ ሚስት በእውነት ትልቅ ሸክም ነው የገላገልሽ። ለሁለታችንም ሲባል አይደለ? ችግር የለውም። ያው እንግዲህ እማዬ ከመምጣቷ በፊት አንዳንድ ነገሮችን ተቀራርበን ልናወራ ይገባል። ማለቴ እንደተላመድን ማየት ስላለባት ማለት ነው። እሺ፣ ደስ ይለኛል።
በቃ እንደ ቀልድ ባለ ትዳር አረግናታ እና ብዙ ብር እኮ ነው የሚሰጣት። ቆይ ግን አንቺ ብሩ ሲመጣ ምን እንደምታደርጊበት አሰብሻል? አዎ ለዛውም ጽፌ ነው ያዘጋጀሁት። እስቲ ቆይ ምን ምንድነው ንገሪኝ። አንደኛ ልብስ፣ ሁለተኛ ጫማ፣ ሶስተኛ መጽሐፍ። መጽሐፉ ደግሞ ምን ያደርግልሻል? እንደ ሀብታም ልጆች ሀብታም ልብስና ጫማ ለብሼ አይምሬ ባድ እንደሆን አልፈልግም። በእርግጥ ቆንጆ ሀሳብ ነው፣ ግን ይኸውልሽ አንደኛ ጫማና ልብስ ለመግዛት ግዴታ 1,000,000 ብር ሊኖርሽ አይጠበቅብሽም። ሁለተኛ ደግሞ 1,000,000 ብር አለሽ ማለት ደግሞ ሀብታም ሆነሻል ማለት አይደል? እና በጣም ብዙ ፎቅ የሚሰሩ ሰዎች ከ1,000,000 ብር በላይ አላቸው። አይልሽ ነገር አንቺ ትቀድጃለሽ። ይልቅውልሽ አሁን ገንዘቡ ሲመጣ እንዴት ፈታ እንደምትይ ብቻ ማሰብ ነው። ሰውየው ደግሞ የምርም ሊያረጋው አስቧል። ማነው ነገር ሰልነን በኩርኩም ቢለን እናስለቅቃታል። ወይ ጉድ። እኮ ነው አትመልስልኝም እንዴ? ባክሽ ዳኒ። ዳኒ ምን ሆነ? ተፈቷል። አንተ ምን አይነት ቀልድ ነው የምትቀልደው? የምርህን ነው እንዴ? አንቺ ነው እየቀለድኩ አይደለም። ባክሽ ተፈቷል። አንተ ምን አወቅ? ሰፈሩ እንዳለ ማያወሩ ስለሷ እንዴ? ኧረ እቴ ምንድን ነው የምታደርገው? የሆነ ቀን አምረውብህ ደህና ፍርድ ቢፈርዱብህ እኔ ማን ያለለል ነው? ቆይ ዳንኤል፣ ወይ ለምን ስራ አትጀምርም? ያውቅሽ እኔ ምንም ለስራ የሚሆን ግንባር የለኝም። ምን ማለት ነው ደግሞ ይሄ? በቃ ስርዓት የለህም ብለው ያባሩናል። ጓደኛዬ ግሩም እንኳን አብሬው እንዳሳስቀው ነው እንጂ ስራ ሰርቼ እንድለወጥ የሚፈልግ እንኳን አይመስለኝም። ጓደኛናን እንኳን ተወው። ሲጀመር አብዛኛው ጓደኛ ማንም ሰርቶ እንዲበልጠው አይፈልግም። ደግሞ ከስራ ቦታ የሚያባረሩ ከእነዚህ የጃመልህን ይዘክ እየገባክ ነው የሚሆነው። አይ በዚህ እንኳን አልጠረጠርም። ጽድት ያልኩ ያራዳ ልጅ እኮ ነኝ። ይሄ ዳኒ ነው? አሁንስ በቃ ሊያሳብደኝ ነው። ደግሞ ምን ተፈጠረ? ይሄ እጃመሉ አሁንም እንደ ልማዱ ሲሰርቅ ተይዞ 2 ወር ተፈረደበት። በዛ ላይ ደግሞ ከባድ ዕቃ ነው መሰለኝ እየሰረቀው። በጣም ብዙ ብር ነው ለዋስ የተጠየቀ። ከየት አባቴ አምጥቼ እንደምከፍል ራሱ አላውቅም። አትጨነቂ፣ 2 ወር እኮ ትንሽ ነች። ገንዘቡንም ደግሞ ከየትም ብለን እንፈልጓለን። በቃ አንተ ሁሉም ነገር ቀልድ ነው አይደለም ይመስል? እኔ እሱ መቻ ሳሰበኝ ሁሉንም ነገር ለነገሩ ተው። አንተ ብነግርህም አይገባ። ቆይ ሻን ከየት ልታመጣ ነው? አላቅም፣ ብቻ ግን እንፈልጋለን። እና ሳላስበው ፍቅረኛ አገኘ ነው እንትኔ። ፍቅረኛ የማብቶን በመደደል እውነን ለመናገር በጣም ደስ የምትል ሴት ናት። እውነተኛ ፍቅር የገባትና በጣም ንጹህ ሴት ናት። እውነት ለመናገር እንደዚህ አይነት ሴት አይቻላቅም። ኧረ በሉ አገላለጽ ግሩም። የሙት በጣም ወዳተ። በወዳት ባልወዳት የኔ አትሆን ሰው የሌላ ሰው ነች። እንዴ የሌላ ሰው ብትሆንስ? ታዲያ እንዴት አድርጌ ራስ ማድረግ እንዳለብህ ማሰብ ነው። እስቲ
መጀመሪያ የማየ ነገር ላስተካክልና የሷን ነገር አስበታለሁ። ተንገርበል። እሺ አይካስሽ አንተ ምን አለህ? ወይኔ ጉዴ! ቆይ ሾው ምንድን ነው የሚውጠኝ? አትጨናነቂ እህቴ፣ የሆነ መፍትሄ አናጣም። ቆይ እሺ፣ የት እንዳለ ታውቃላችሁ? በስነ ስርዓት እንኳን እኮ ሂጅ አልጠየቅኩትም። ቆይ እንዴት ብዬ ነው አይኑን ማየት የምችለው? ይሄን እኮ አንቺን ለማግኘት እየተዘጋጀ ነው። ጉዴንም ሰምቶም ይሆናል፣ ምን ይታወቃል። ዳንዬ፣ ምንድን ነው የምሰማው? ምን መሰለህ? ምንም ነገር እንዳትናገሪ። አሁን አንድ ነገር ብቻ ነው መስማት የምፈልገው፣ ይሄ ነገር እውነት ነው ወይንስ ውሸት? እኔ አንቺ እንዳትጨነቂ ብዬ ከማልፈልገው ዘመዴ ገንዘብ ተቀብዬ በዋሳ ፈትቼ ወጥቼ አንቺን ለማስደሰት ባለችኝ አጭር ጊዜ ውስጥ ሙያ ተምሬ ስራ መያዜን ላበስርሽ እየሮጥኩ ስመጣ አንቺ ስለ ሁሉም ነገር አመሰግናለሁ። አብሮ መሆን እንደሌለበትና እንድትተው አይምሮክ የሚነግርክ ግን ደግሞ መቼም ቢሆን ትተው ላቶ የምትችለው አይነሳ። ብንጣጣ ሁሌም በህይወት የሚከተልክ አይነት ሰው ገጥሞክ ያውቃል? አልገባኝም። ይመስለኛል ያልሽ ነገር ላንቺ ራሱ ግልጽ ይሆን አይመስለኝም። ብታይ በጣም ድሩዬ ነው፣ ለዛውም እልም ያለ ሌባ። ግን መቼም በእሱ ተስፋ መቁረጥ አልችልም። ታዲያ ምን ተፈጠረ? ያው እንደ ልማዱ ሲሰርቅ ታስሮ ነው። ከልጁ ጋር በምን ተስማማ መሰላችሁ? እሱ ዳኒ ምንም ያክል ገንዘብ ቢጠየቅ ሙሉ ገንዘቡ ከፍሎ ሊያስፈታው እና ምንድን ነው ደግሞ እና ግን ያው ለትንሽ ጊዜ እኔ ሚስቱ ሆኜ። ምን? አንቺ ባልሽ እንዲፈታ ብለሽ ሌላ ባል ታገቢ? እናቴን ነው የምልሽ። ከዚህ በኋላ አይለመደኝም። ሁሉም ነገር በጠረረበት ሰዓት የተገኘ መላ ስለሆነ እኮ ነው። እሺ ቢያንስ ቆመሽ አናግሪኝ። ከዚህ በኋላ እሺ፣ አይለመደኝም፣ ይቅርታ። በዛ ላይ ደግሞ ምን ያህል እንደምከየፍብሽ ታውቂያለሽ አይደል? ለዛ ነው ሌብነትን ያላቆምከው። እሺ ከዚህ በኋላ አልሰርቅም። አንቺን ይንሳኝ። ኧረ እባክህ፣ ይህን ዘፈን እየዘፈንክማ ስንት ጊዜ ሸወድከኝ። እንደዛ ይኸውልሽ፣ እንደዛ እኮ አይደለም።
ምንድን ነው? ምን ሽ ነው? ምን ነው? አፍክ የሸተተኝ። አረ ለፍቅር አፌ ምንም አይሸትም። ጭራሽ በቀን መጠጣት ጀመርክ? እንደዛ እኮ አይደለም የኔ ፍቅር። ምንም እንድታስወጣኝ አልፈልግም። ውጣልኝ። የምርሽ ነው የኔ ፍቅር? እና እየቀለድኩ ይመስልሃል? ውጣልኝ። ሰይጣኔን አታምጣው። እሺ እሺ፣ በቃ ሰይጣንሽ ከሚመጣ ላይ ቀረጥሳለሁ። ምንድን ነው እሱ? ምንድን ነው የሚያስጨንቅሽ? ንገሪኝ። ዳኒ ተፈቷል እና በዛ ላይ ደግሞ ስለ እኔና ስለ አንተ ሰምቷል። እሱ እስር ቤት ሲገባ አንተን በእሱ ላይ እንደደረግኩበት ነው የገመተው። እኔ ደግሞ ዳኒ ምን ያክል እንደማፈቅረውና እንደምወደው ታውቃለህ። ይህ ቁጥሩ አጋጣሚ ነው። እንደውም በዛው ተዋውቀዋለሁ። ከዚያ ያለውን ነገር በደንብ አድርገን ከነገርነው እሱም ይረዳናል።
ስለምን እንደማወራ ይገባ ካልመሰለኝም። ደሞ ቢገባ ይባገባ ምን ለውጥ ሊያመጣ ነው? ይኸውልሽ ሄለ፣ እናቴ ልትመጣ ትንሽ ቀናቶች ነው የቀራት። ስለዚህ ወደ ኋላ መመለስ አንችልም። ይቅርታ ግሩሜ፣ እኔ ከዚህ በላይ አልችልም። በጣም አዝናለሁ። ምን ማለት ነው አዝናለሁ? ግን እስከዚህ ድረስ ብቻ ነው የምታፈቅር? ቆይ ግን አንቺ ለምን ደግሞ አትፋጭ? ማንንም ውደጂ ማንንም። እኔ ጥሩ ነገር እንዲገጥምሽ እኮ ነው የምመኝልሽ። ቆይ ግን አንተ ካላንተ መኖር የምችል አንድ የሚመስልክ ነው ወይስ ከኔ ልቅ እነዛ የሰማቸውን ሰዎች ወሬ አምነክ ነው እንደዚህ የምትለኝ? ሄሎ፣ እኔ እኮ ባንቺ አልፈረድኩም። ሁሉም ጥፋት የራሴ ነው። ይህንን ቅጣቴን ደግሞ አንቺን በማጣት እቀበለዋለሁ። እኔ ሁሉ ነገር ትቼ ለመኖር ወስኜ ነበር ከእስር ቤት የወጣሁት። እና ምን ልትሆን ነው? እሱን አብረን ብናየው አይሻል? ሻውን ሁሉንም ነገር እንዴት ብዬ ባስረዳው ነው ሊረዳኝ የሚችለው? ወይ ደግሞ ለሱ ብዬ እንዳደረኩት ልንገረው እንዴ? በቃ አንቺ አትጨነቂ፣ እኔ ሁሉንም ነገር ፊክስ አደርገዋለሁ። ነገ ይጀወራሉ። ምንም ብትለው አይሰማም። እባክህ ከልቡ ነው አምርሮ ይጠላኝ። አይኑ ላይ ራሱ ያስታውቃል። ምንም አትጨነቂ እኮ አልኩሽ። እሱ ስንት ጊዜ ሲያጠፋ ይቅርታ ታደርጊለት የለ እንዴ? ምን ሽ ነው በማታ የምትጨቃጨቁት? አሁን እኮ ሰው የሚተኛበት ሰዓት ነው። አንቺ ምን አለብሽ ዝም ብለሽ ተኝ። የዳኒ ጉዳይ አሳስቦና ደግሞ ምን አጠፋ? ይህ ትልቅ ሰው ወሬ ነው። አሁን ግቢና ተኝ። እኔም ይመለከተኛል። ልገሉ ቀነገ ይነገርሻል። እሷን ተዋት። እኔና ብሌን ግን የምትወደን ይመስለኝ ነበር። ከዚህ አንተ እኮ ምንም አልገባህም። የተፈጠረው ነገር ምንም ስላልገባህ። ሁሉንም ነገር እኮ ከመጀመሪያው ጀምሮ አውቃለሁ። ሲጀመር ሁሉንም ነገር ለአንተ ስትል እኮ ነው ያደረገችው። አንተን ከሸቤ ለማስፈታት ብላ እኮ ነው። በቃ ከሰውየው ጭራሽ እንደዚያ ነገር እየተናገርክ ታናዳኝ ነው እንዴ? ተነስቷ ሙታኔ በቃ አላቀን ካስሽ የዚች ልጅ ነገር አንድ ነገር ማድረግ ካልቻል እማዬን አፈታለሁ። በቃ ልጁ ማስፈራራት ነዋ። ምን ብለን ነው የምናስፈራራው? ልጅ እኮ ሁለተኛ ቤት እኮ ነው እስር ቤት። በዛ ላይ ዱርዬ ነው። እንዴት ብለን ነው በእኛ አቅም የምናስፈራራውስ? ምን ዝትበትስ? ግድ የለም እኔንም አይሆንኝ። ለምኑም ልጁን አግኝተን ማውራታችን በቂ ነው። ምንም ዋጋ የለውም። እሷ ምን ቢበላ የለን እሱ አልፈልግም ካለች ምን ማድረግ እንችላለን? ወዲያ ነው በግዳ ሰማሽ ትላታለች። ምን አለ? እባክሽ አመናጭቆ ውሻ አድርጎ ነው ያባረረ። መጀመሪያም እኮ እኔ ነገርኩህ ነበር። አንተ ነህ ዝም ብለህ። እሺ አሁን ምን ለማድረግ አስብሽ? እኔ አላቅም ወንድሜ፣ በጣም ግራ ግብት ነው ያለኝ። እኔ እኮ ግን የሆነ ሀሳብ ነበር። ምንድን ነው? ለምን ራሱ ሰውየው ሄዶ እንዲያስረዳው አታደርጊም? ወይ አንተ ትቀልዳለህ አይደል? ምን ነው
ግርማ እኮ ጭራሽ የሚፈልገው እናትየው ልትመጣ ስለሆነ እስክትመለስ ድረስ አብሬው እንደሆነ። ኧረ እባክሽ ይቀልዳል። ደፋር በይው። እሺ ምን አይነቱ ደፋር ነው እንዴ? ሼሎ ጉዳይ እኮ አሳስቦኝ ነው። አንተ ቆይ ግርማ ከተቸገረ ይወጋል ምናምን ያልካል ነበር እንዴ? እና ታዲያ የተባለው ሁሉ ይደረጋል ያለሽ ማን ነው? ከዚህ በኋላ እንደውም ማታረገውን ነገር አታውራሽ፣ አስኮናኝ። ኧረ እባክሽ እባክሽ፣ ኧረ ተይን ከባበር እንዴ። ቆይ እዚህ የመጣሽው በሰላም ቁጭ አልኩት ልጅ ልትበጠብጪ ነው እንዴ? የሚበጠብጠው በሱ ነው። እሺ ሁለታችንም ተረጋግተን እንድንነጋገርበት ነው የመጣሁት። ምንድን ነው የምንነጋገረው ነገር? ሰው እኮ አውርቶ መፍትሄ የሚገኝለት ነገር ሲሆን ነው የሚነጋገረው። ይሄ እኮ አንድና ሁለት የሌለው የተቆረጠለት ነገር ነው። እሺ እስማማለሁ። ብትስማሚ ነው የሚሻልሽ። ግን በአንድ ቅድመ ሁኔታ ነው የምንስማማው። ምንድን ነው እሱ? ከዳኒ ጋር ከታረኩ ብቻ ነው አንተ የምትለኝን ነገር ማድረግ የምችለው። እሺ ዳንኤል ያልሽኝ እሱ ነው? አዎ። ምን ነው ትተዋወቃላችሁ እንዴ? ታውቃለህ፣ በጣም የሚገርም አጋጣሚ እኮ ነው። እስካሁን ድረስ ማመን አልቻልኩም። በጣም እንጂ ዳንኤል አይደለም በቁም ነገር ፍቅረኛ ሊኖረው ይቅርና በቁም ነገር ሰዓቱን አስቦ ምግብ እኮ የሚበላ አይመስለኝም። በጣም እንጂ። እና ግን ምን አለ? ምን ይለኛል? ለእኔ ያለውን አመለካከት ታውቅ የለ? በሀሳቡ ተስማምቷል። እና ሁለቱም ተስማምቷል ነው የምትለኝ? አዎ። ልጅቷ ግን የምትጨበጥ ነገር አለች። አሁንማ እንኳን የሱ መሆኗን አወቀ። ሌላው ደው ገብስ ነው። በጭራሽ ያልጠበኩትን እንግዳ ነው ቤት የደረሰሽ ብኝ የመጣሽ። እንደዚህ እንደምትተዋወቁ ባውቅ እኮ ቀድሞውንም አልጨነቅም ነበር። ግን ተረድተኛል አይደለ? ደግሞ ምንም ነገር የተፈጠረ ነገር የለም። አምንሻለሁ የእኔ ፍቅር። አመሰግናለሁ። ግን ይሄ አሁን እያደረጋችሁት ያላችሁት ነገር ምንም ደስ አይልም። እንኳንም አንተ ተረዳኸኝ እንጂ ደስ ካላለ ሁሉም ነገር መቅረት ይችላል። ይህን ነገርን ሆዳችንን ቆረጠን እኮ። ከዳኒ ጋር እኮ ታረቅን። የምርሽን ነው? ምን የምርሽን ብለህ ትጠይቃታለህ?
ይህን ፈገግታ ከሱ ውጭ ማንም ሊመልስላት አይችልም። ከአንቺ ጋር ማትታረቀ ከእኔና ከብሌን ጋር ግን እንዲህ በቀላሉ የሚታረቅ እንዳይመስለው። እንዴ ለምን? ኧረ ተይው፣ እኔን አላምን ብሎ አይደል እንዲህ ሲያስለፋኝ የነበረው። እናንተ ደግሞ እስኪ ሌላ ጭንቀት አትሆኑብኝ። አንቺ እዚህ ጉዳይ ላይ ያግባሽ። በጣም ጥሩ፣ እኔን አይመለከተኝም፣ የራሳችሁ ጉዳይ። ትላንትና እሷ ፊት ተስማምቻለሁ ያልኩ ሄሎ እንዳይደብራት ነው እንጂ ነገሩ ምንም ደስ አላለኝ። ይህ ምን ማለት ነው? ትሰማኛለህ? ጊዜን፣ ገንዘቤን፣ ሁሉ ነገር ዋጋ የከፈልኩበት ስንት መስዋዕትነት እንዳደረኩ በደንብ አድርገህ ታውቃለህ። ነገሮችን አልተስማማሁበትም ብሎ መተው እኮ ይቻላል። አንተ እንደዚህ ስላልክ አይደብረኝም፣ ምክንያቱም ሄሎ ለእኔ ምን ማለት እንደሆነች አልገባህም ማለት ነው። ገባኝ አልገባኝ ሌላ ጉዳይ እኮ ነው። ትሰማኛለህ ዳኒ፣ እቺን ትንሽ መስዋዕትነት ለእኔ መክፈል ይከብዳል። ግሩም፣ ስለ እናት እኮ ብዙ ጊዜ ደጋግመህ ነግረኸኛል። እናትህ ምን አይነት አደገኛ ሴት እንደሆነች አውቃለሁ። በዛ ላይ ደግሞ እንደዚህ እያልክ ራስን ታታልላለህ፣ ሄሉንም ታስጨንቃታለህ እንጂ በዚህ ጉዳይ ላይ እናትን እንደማታታልላት አንተም በደንብ ጠንቅቀህ ታውቀዋለህ። ስለዚህ ይሄ ነገር ወደ ሌላ ነገር ከመሄዱ በፊት በጊዜ መፍትሄ እንፈልግ። ተናግሬያለሁ። እሺ በቃ ሳላውቅ ነው የፈለገ። ባታውቅ እኔን ስላላመንከኝ አይደል እንዴ እንደዛ ያደረከው? ሳላምን እኮ ቀርቼ እኮ አይደለም፣ የነገርከኝ ነገር እኮ ስላበሳጨኝ ነው እኮ። አንተ ምን ያላደረከው ነገር ስላስቀየም አንታረቅ። እሺ ምን ልቀጣ? እንዴት ነው ይፈረድበት ወይስ አሳዝነሽ? አሳዘኝ። በቃ ቁጭ በል፣ ቅጣትህን ትቀበላለህ። በል እዛውን አተቃቀፍ ከቅጣት በኋላ ነው። የኔ ፍቅር በእውነት በራሴ እንደጸጸት ነው ያደረግሽ። እሰይ ይበልህ። መጀመሪያውኑ እኔም ትዚህም ስንነግር ካልሰማ ብለህ እኮ ምን ላድርግ። የአንቺ ፍቅር እኮ ሆኖብኝ ነው። በዛ ላይ ደግሞ ለአንቺ ብዬ ያን ሁሉ ነገር አድርጌ ከእስር ቤት ስወጣ የሰማሁት ነገር በቃ ውስጤን በጣም ስለጎዳው ነው። ቆይ ግን እንደ አጋጣሚ ሆኖ ከግሩም ጋር ስለምትተዋወቁ ተስማማል። የማታውቀው ሰው ቢሆን ምን ልታደርግ ነበር? ያው በአንቺ ላይ ከሳምንት በላይ መጨከን ስለማልችል ሰውዬሽ ላይ ግን የሆነ ነገር ይወሰንበት ነበር። ምን ልታደርግ? አይ አሁንማ አልፏል። የሚወሰንበት ነገር ምንም አይጠቅምሽም። እሺ ምን አሰብክ? የህይወቴ አዲሱ ዓላማ አንቺንና አንቺን ማስደሰት ብቻ ነው። በቃ የምትይኝ ነገር ሁሉ ማድረግና በቃ እሺ ብሎ ለአንቺ ታዘው መኖር። አመሰግናለሁ የኔ ጌታ። ሁሉንም ነገር ያደረግኩት ለዳኒ ብዬ ነው። ለእሱ ብዬ ያደረግኩት ነገር ደግሞ ራሱን አሳጥቶኝ ነበር። ስለዚህ ድጋሚ ስህተቴን መድገም አልፈልግም። ቆይ አንቺ ግን ለአንድ ዱርዬና ሌባ እንደዚህ መሆንሽ ተገቢ ነው? እግዚአብሔር ይመስገን አሁን ሁሉንም ነገር እርግፍ አድርጎ ትቷል። በዛ ላይ ደግሞ ቃል ገብቶልኛል። ሄለን የዋነሽ ማለት ነው። እንዴት ሌብነት እንደዚህ በቀላሉ የሚትይ ይመስልሻል? ዳኒን አምነዋለሁ። ለእኔ ብሎ ደግሞ ሁሉንም ነገር ይተዋል። ቆይ ምንድነው እንደሚያስጨንቅ ግሩሜ? ማሚ ቀጣይ ሳምንት እመጣለሁ አለች። የመጣሽ ተኛ ለሀገሬ ስም ምን ማድረግ እንዳለብኝ አላውቅም። ብቻ ግን ቢያንስ ዳኒ ስለሚባል ሰው የሆነ ነገር ማድረግ እንዳለብኝ ይሰማኛል። ቆይሽ ታዲያ ምን ልታደርግ ነው? አላውቅም። ብቻ ግን የሆነ ነገር መፍትሄ ማምጣት አለብን። ቢያንስ እንኳን እማዬ መታ እስክትሄድ ድረስ ሁለቱ ማለያየት አለብን። የግድ ነው። ኦኬ፣ ጥሩና የተቀደሰ ሀሳብ ነው። ግን ምን ልታደርግ ነው?
የኔ ፍቅር እንደዚህ እናሳልፋቸው የፍቅር ጊዜያቶች እንዴት እንደናፈቁ እኔስ ብቴ እዚህ ምድር ላይ ያለሽን ብቻኛው መጽናኛ እኮ አንቺ ብቻ ነሽ። አንድ ነገር ልንገር? ነገር ምንድን ነው? አይ እንደውም ተወው በቃ ሌላ ጊዜ እነግራለሁ። እሺ ችግሬ ነው። ለሌላ ጊዜ ግን መንገስ ስትሄጂ በደንብ መንገድሽን ያያይሽ። እሺ እሺ አመሰግናለሁ። እሺ ቻው። ሰሞኑን የራሴ ጉዳይ ላይ ተኩሬ ረሳሁሽ አይደለ? ችግር የለውም እቲ እረዳሻለሁ። ማለት ማለትማ የዳኒ ናፍቆት እስኪወጣልሽ ነው። እና አልተረዳሁሽ ማለት ይረዳሻል። ለዚህ እኮ ነው የምወድሽ የኔ ትንሽ እህት። ፒስ ጣጣ የለውም። ሄሎ ሄሎ፣ እንዴት ነሽ? ደህና ነኝ። ላንድ ጉዳይ በጣም ፈልጌሽ ነበር። ምንድን የምናወራው ግሩ? ጨረስን እኮ። አዎ ግን አንድ ጊዜ ብቻ ግንጅ ላውራሽ። ይሄ ሁሉን ነገር አሁን ገብቶኝ፣ ግን አንድ ነገር ሳልነግርሽ ብከርክር ይለኛል። ምንድን ነው እሱ? ምን መሰለሽ፣ ዳኒ እስር ቤት ታስሮ በነበረ ጊዜ ያሳለፍናቸው መልካምና ጥሩ ጊዜያት ነበሩ። እነዛ ጥሩ ጊዜያት የኔን አመለካከትና ስሜት ለውጠውታል። ማለት ይላል ወድጅሻለሁ። ናው ሳልወድሽ አልቀርም። ምን እያልክ ነው? ምን መሰለሽ፣ አውቃለሁ አብረን መሆን ባንችል እንኳን ነገሮችን ተግባብተንና ለዛሬ ተስማምተን ካረግናቸው ሁሉም ነገር ቀላል ይሆናል። ማለት በነበረን ጥሩ ጊዜ ብለሽ ዛሬም ብቻ ደስተኛ ነው አብረን ጥሩ ጊዜ። በጣም ባለጌና ርካሽ ሰው ነው። እሺ ጓደኛዬ በጣም ሊኮሩ። ቆይ ታዲያ ከዚህ በኋላ ምን ለማድረግ አሰብክ? ምን መሰለ፣ ዳንኤል ከልጅቷ ቦርሳ ሲሰርቅ እንደሚያሳይ አስመስለን ለሄለን እናሳያታለን። በምትኩ ደግሞ ሄለን እኔን ልትስመኝ እንደነበር የሚያሳየውን ቪዲዮ አስመስለን ለዳንኤል እንሰጠዋለን። ከዛ በኋላ በመሃላቸው የሚፈጠረውን ሰዓት ቁጭ ብሎ ማሞቀ። ግሩም ድርሰት ነው። እንዳንተ ነው ማሰብ ግሩም። ይልቃው ልጅ ታደውላት። ወይኔ ወይኔ፣ ዛሬ ወይኔ ጉድ ነው የሆንኩት። ኧረ ተይኝ እስኪ በእናትሽ፣ ጉድ ሆንኩ ዛሬ፣ ጉድ ነው የሆንኩት። ተይኝ በእናትሽ፣ አላቅም በእናትሽ። በጠራራ ፀሐይ እኮ ነው የተዘረፍኩት። አይዞሽ በቃ። ምንድነው የሰረቁሽ? ቦርሳዬን የተዘረፍኩት አደንዝዘውኝ ነው እንጂ እኔ አላቅም ምን እንዳደረጉኝ ራሱ። በቃ እሺ አይዞሽ፣ ተረጋጊ። ወደ ቤት የሚሄድበት 5 ሳንቲም እንኳን እኮ የለኝም። መታወቂያ፣ ፓስፖርቴ፣ ብሬ፣ ሁሉ ነገር እኮ ቦርሳዬ ውስጥ ነው። በቃ አይዞሽ፣ ለትራንስፖርት የሚሆንሽ እሰጥሻለሁ። እሺ እንዴት እንደምታሳዝን በእናት
እና ታዲያ ዝም ብለሽ አትመጣሽ? የትራንስፖርት ሰጣዋት ሌላ ምን ማድረግ ይችላልው? አይ ተተሻት ባት መጫሪፍ ነበር። ምን ቀረ ደሞ? ስልክሽ ላይ ላኩልሽ ፎቶ ተመልከቹ። እንደዛ ስትኩራሪበት የነበረው ዳንሽን ስራው ምን እንደሆነ ይገባሻል። ምን? ምን ነው? ዳኒ ነው? ወይኔ ለከኝ ጉድ ነው። ለውጫለሁ ተሻሽያለሁ ብሎ ሻወደኝ። እኔ ቋሚኝው ነበር። በቃ ተረጋጊ። ማልቀስኮ መፍትሄ አሁን ይልቅ ነገሮችን ረጋ ብሎ ማሰብም ይሻላል። ምንም ተረጋግቼ የማስበው ነገር የለም። ከዚህ በኋላ አይኑን እንኳን ማየት አልፈልግም። ልጅ ሄሊ ቶሎማ ውሳኔ ላይ መድረስ የለብሽም። እባክሽ ቁጭ ብላችሁ ኮምፒውተሩን መፍትሄ ሊኖር ይችላል። ወንድም ይገለ ለምንና ነው? ምንም አትሆነው ነገር አለ። ያ ዳኒ ነው። ድጋሚ ታሰረ እንዴ? ሲሰርቅ የሚያሳይ ፎቶ ተልኮላት ነው። እሱ ግን የምር ሰርቆኝ? አዎ። ደሞ እኮ እሱ አግኝታታለች ልጅቷን። ይሄ ግን የመጨረሻቸው ነው መሰለኝ። ከዚህ በኋላ የሚታረቁም አይመስለኝም። እሱ ጋር አይፈታም እንዴ? ሲመስለኝ ግን እሱ ሆነበት ነው እንጂ ካወቀች እንደምትጣላው ያወቀ የሚያድርግ አይመስለኝም። ቼም ቢሆን ለማታገኙ ነው የነገረችኝ። እሱም ያየውን ስላየ በርግጠኝነት ድጋሜ ደውልላት። ሊተገናኝቱ እንኳን ቢወርኩ እንዳይግባቡ ቋንቋቸው ነው ይበተን ነው። እሱም ያየውን ስላየ በርግጠኝነት ድጋሜ ደውልላት። ለኔም ጥሩ ድል እንደሚሆን ተስፋ አደርጋለሁ። እንዲያውንማ ምን ተቀናቀኝ አለብህ? ደስ ይለኛል።
ግርም ያለኝ ጭራሽ ደውሎልኝ እንኳን እኮ አያውቅም። እቴ ናፈቀሽ እንዴ? ማን እኔ ነኝ የሚናፍቀኝ? እና ታዲያ ካልናፈቀሽ አለመደወሉ ግልግል ነው እንጂ ምን ያናድድሻል? እናንተ ልጆች አሰሙኝም እንዴ? እንኳን ሊናፍቀኝ ይቅርና አይኑን ማየት ድምፁን ሁላ መስማት ነው ያስጠላኝ። ይሄ ሌባ ሰላሙት እዚህ ቆይ ምንድነው ግን አንተ ችግራችሁ? ለምንድነው እኛን በማል ቤት ምታስጨንቁን? ደሞ ምን ሆንኩኝ አለች? ቆይ ምን ሆናችሁ ነው የተዘጋጋችሁት? ጭራሽ ተዘጋግተን ነው እንዴ? በቃ እኔ ምርጫዋን አቆሬላት ነው ትቻት አርፌ ዝም ብዬ ተቀመጥኩ። ያው ደግሞ አንተን ያስለፋች እኔን ሰላም ትነሳኛለች። በቃ እንድትተወኝ ንገራት። ማለት ቆይ ምንድነው የምትለው? ከባለው ጋር ስትሳሳም የተነሳችሁን ፎቶ ልኮልኛል። በቃ እኔ ወዳለሁ አፈቅራለሁ ያለች ስትሸነግለኝ የነበረው በሙሉ ውሸት እንደሆነ አረጋግጫለሁ። ስለዚህ በቃ ከዚህ በኋላ ምን ትተወኝ? አንተም አትልከ ቻው። ጭራሽ ከሱም ብሶ እንደዚህ አለ? አዎ። አንቺ ግን ቆይ አድርገሽዋል እንዴ? እኔ እስታውቀኝ እንደዚህ የማደርግ ሰው ነኝ? ይሄኔ ጥፋቱን ለመሸፋፈን ይሆናል እንጂ እኔ ግን አልመሰለኝም። አይኑ ላይ በጣም እርግጠኝነት ነው የታየኝ። በዛ ላይ ደግሞ ፎቶ ተልኮልኛል ብሎኛል። ፎቶ? የም ፎቶ? አንቺና ያ ሰውዬ ስትሳሳሙ ያለው ፎቶ ነው። ቆይ ግንጋት ብቻ። ጭራሽ ካንተን ብሶ ገና ለገና ጥፋትን ለመሸፈን ብለህ ስትሳሳም አየኋት ምናምን ምናምን የሚል ውሸት ትቀበጣጥራለህ። ትንሽ አፍረት የሚባል ነገር እንኳን የለህም። ወሬ መሆኑን ምን ያህል እርግጠኛ ነሽ? 200% እርግጠኛ ነኝ። ስታደርጊው ካላፈርሽ እኔ ለማሳየት ለምን አፍራለሁ? ለዛ ነበር ለወንድምሽ የሚያሳየት። ይህ ቆሻሻ የሆነ ሰውዬ ያንተንም እኮ ስትሰርቅ የሚያሳይ ቪዲዮ ልኮልኛል። ጭራሽ ሚሰር ሰማለን ፋራ ቢዘል ከቆሚ ሳያመልጥ